የትግራይ ክልል ጊዜያዊ አስተዳደርን የተኩስ አቁም ስምምነት ጥያቄ የፌዴራል መንግሥት በአወንታዊነት እንደተቀበለው አስታወቀ። የትግራይ ጊዜያዊ አስተዳደር ክልሉ ያጋጠመውን ችግር ለመፍታት ያቀረበውን የመፍትሄ ሀሳብ በተመለከተ የፌዴራል መንግሥት ውሳኔ ሙሉ ሀሳብ እንደሚከተለው ይቀርባል። አሸባሪው የህወሓት ቡድን ባለፈው 30 ዓመታት በአገሪቱ ላይ ትውልድ ገዳይ መከራ ማስከተሉ ይታወቃል። ኢትዮጵያውያን ከዳር እስከ ዳር ባደረጉት መራራ ትግል ይህ መከራ ተወግዷል። ያለፉ በደሎችን በይቅርታ ለመሻገር የለውጡ ኃይል አድርጎት የነበረውን ተደጋጋሚ ጥረት ማንም የሚያስታውሰው ነው። በፍቅር እንደመር በይቅርታ እንሻገር በሚለው መርሃችን መሰረት ሁልጊዜ እያፈረስን ከምንገነባ ያለፈውን በይቅርታ የሚመጣውን በካሳ ለማለፍ ጥረት አድርገን ነበረ። የኢትዮጵያ ህዝብም ለሁላችንም የመታረሚያ ዕድል ሰጥቶን ነበረ። ይሁን እንጂ የህወሓት ቡድን ኢትዮጵያን አፈራርሼ ፍርስራሿን እየሸጥኩ ካልተጓዝኩ በሚል የህዝቡን ይቅርታ ከቁብ አልቆጠረውም። ራሱንም ከለውጥ ሂደቱ ከማውጣት አልፎ ለውጡን ለማደናቀፍ መሰናክል ማብዛት ጀመረ። በዚህ አቋሙም ተደጋጋሚ የሆኑ የመታረሚያ ዕድሎችን አበላሸ። ይባስ ብሎ ግጭቶችን እየጠነሰሰ እልቂት እየደገሰ ሀገር ለማፍረስ መስራት ቀጠለ። በኢህአዴግና በመንግሥት መድረኮች ችግሩን በውይይት ለመፍታት የነበረውን ዕድል አጨናገፈው። በሀገር ሽማግሌዎች፣ በሃይማኖት አባቶችና ህወሓትን ከፌዴራል መንግሥት ጋር ሊያቀራረቡ ይችላሉ በተባሉ አካላት በኩል የተሞከሩ የሽምግልና ሙከራዎች ሁሉ በህወሓት አልጠገባይነት ወይም አልጠግባይነት ከሸፉ። ይህ ሁሉ ቢሆንም እንኳን የከፋ ሀገራዊ ቀውስ እስካልተፈጠረ ድረስ ችግሩን በሆደ ሰፊነት ማየት ይገባል የሚል አቋም መንግሥት ነበረው። የህወሓት ቡድን ለክልሉ የላከውን በጀት ለጦርነት ድግስና ለጥፋት እየዋለው መሆኑ እየታወቀ ህዝቡ እንዳይጎዳ ሲባል የክልሉ በጀት ሳይቆረጥ እንዲያውም ተጨማሪ በጀት ሰጥቶታል። ክልሉ በፌዴራል መንግሥት የነበረው ውክልና ሳይነካ በሰላም ለመቀጠልም ተሞክሯል። በሀገሪቱ ውስጥ በተለያዩ ቦታዎች ግጭትና መፈናቀል እያስከተለ እንኳን ትግራይ የትግራይ ክልልን ከማስተዳደር ያገደው አልነበረም። ይህንን ሁሉ የመንግሥት ትዕግስት እንደ ፍርሃት የቆጠረው የህወሓት ቡድን በጥቅምት ወር በሰሜን እዝ ላይ ሀገር ሊያፈርስ የሚችል ጥቃት ፈጸመ። ከ20 ዓመታት በላይ ድንበር ሲጠብቅና የትግራይን ህዝብ ሲረዳ በኖረው የሰሜን እዝ ላይ አሰቃቂ ግፍ ሠራ። አንዳንዶቹን ገደለ፣ አንዳንዶቹን አረደ፣ በአንዳንዶች ላይ ኢሰብአዊ ተግባር ፈጸመ። ሴት ወታደሮችን አዋረደ። የሰሜን እዝን መሳሪያ ወስዶ በኢትዮጵያ ላይ ግልጽና ቅርብ አደጋ ደቀነ። የመከላከያ ሰራዊታችን በሕገ መንግሥቱ በተጣለበት የሀገር ሉዓላዊነትና ህልውና የመጠበቅ ኃላፊነት መሠረት በወሰደው ሕግ የማስከበር እርምጃ የህወሓት ቡድን ከጥቅም ውጭ ሆነ። መዋቅሩ ፈረሰ። ወታደራዊ አቅሙ ተደመሰሰ። አመራሩ ምርኮኛ፣ ሙትና ቁስለኛ ሆነ። የቀረውም ተበተነ። የኢትዮጵያ መንግሥት ሕግ የማስከበር ዘመቻ ሲከፍት ዓላማው የህወሓትን ቡድን ከጥቅም ውጭ ማድረግና ኢትዮጵያን መታደግ ነበር። በዚህ ዓላማም ቡድኑ ከዚህ በኋላ ሀገራዊ አደጋ ከማይደቅንበት ደረጃ ወርዶ የተረፈው ኃይል የተበተነ ርዝራዥ ሆኗል። አደጋ ሊያደርስበት የነበረውን የጦር መሳሪያም ተነጥቋል። የኢኮኖሚና የፖለቲካ አቅሙም ኢምንት ሆኗል። በአጎራባች አገሮችና ክልሎች የነበረው የጥፋት ኃይሉ ማምለጫ መንገድ በመከላከያ ኃይል ስለተዘጋ ወንጀለኞች የሚያመልጡበት ዕድል ተመናምኗል። በዚህም የተነሳ ፈፋ ለፈፋ እንደዘለለ የሚኖር ሽፍታ ሆኗል። የኢትዮጵያ መንግሥት ሕግ የማስከበር ዘመቻውን በዋናነት ካጠናቀቀ በኋላ ፊቱን ወደ መልሶ ግንባታ በማዞር የህወሓት ቡድን ባደረሰው ጥፋት የወደሙትን መሠረተ ልማቶች ለመገንባት የሕይወት መሥዋዕትነት ጭምር ተከፍሎ ሰፊ ርብርብ አድርጓል። በግጭቱ የተጎዱ ወገኖችን ለመርዳትና አገልግሎቶች እንዲጀመሩ ለማድረግም ሰፊ ሥራ ሰርቷል። ይህንን የእርዳታና የመልሶ ግንባታ ሥራ ለማገዝ የፌዴራል መንግሥቱና የክልል መንግሥታት ከመቶ ቢሊዮን ብር በላይ ወጪ አውጥተዋል። ከ30 በላይ የእርዳታ ድርጅቶችና 400 የሚጠጉ ሠራተኞቻቸው ክልሉን ገብተው እንዲረዱ አድርጓል። ሌላው ቀርቶ የመገናኛ ችግር እንኳ እንዳይፈጠር በተለየ መልኩ ለዓለም አቀፍ ድርጅቶች የራሳቸው የመገናኛ መሳሪያዎችን ለመጠቀም የሚያስችል ዕድል ተፈጥሯል። አገር አቀፍና ዓለም አቀፍ የሚዲያ ተቋማት ሂደቱን እንዲዘግቡም ተፈቅዷል። የቪዛና የጉዞ ፈተናዎች እንዳይኖሩ ሁኔታዎች ሁሉ ተመቻችተዋል። በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮቻችን ችግሩን ለመገንዘብ ፍላጎት አላሳዩም። ለእርዳታ የከፈትንላቸውን መስመርም ላልተገባ ተግባር ሲጠቀሙበትም ታይተዋል። አንዳንድ ሚዲያዎችም ከእውነት በተቃራኒ መቆምን መርጠዋል። ከሚደርሱት እርዳታዎች ከ70% በላይ የሚሸፍነው የኢትዮጵያ መንግሥት መሆኑ እየታወቀ ለመንግሥት ተግባር ዕውቅና ነፍገዋል።
የኢትዮጵያ መንግሥት የትግራይ ሕዝብ ከሚጎዳ ጫናውን ተሸክሞ ማለፍ ይሻላል በሚል መርህ ይህን ሁሉ ጫና ተቋቁሞ አልፏል። የትግራይን ሕዝብ ችግር የመፍታት ቀዳሚውና ዋናው ኃላፊነት የኢትዮጵያ መንግሥት እንጂ እርዳታ ሳይሰጡ ስለ እርዳታ የሚያወሩ አካላት እንዳይደለ በማመን የተቻለውን ሁሉ አድርጓል። ከሕግ ማስከበር ዘመቻው በኋላ የነበረው ጊዜ እርዳታ ለማድረስ፣ መንግሥታዊ አገልግሎቶችን ለማስጀመር፣ የጸጥታና የፍትህ አካላትን ለማሰልጠንና ለማሰማራት፣ መሠረተ ልማቶችን መልሶ ለመገንባት፣ ለመንግሥት ሠራተኞች ደመወዝ ለመክፈል፣ ሕዝቡን አስቀድሞ ህወሓት ካቆራረጠው ወገኑ ጋር ለማገናኘት ሙሏል። ከዚሁ ጎን ለጎን የተበተነውን ሽፍታ አመራር ለመያዝ ባደረግነው ዘመቻ ዋና ዋናዎቹን አንድም ተደምስሰዋል ወይም ተይዘዋል። የቀሩትም በሀገር ላይ አደጋ ከማድረስ አንጻር ትርጉም የሌላቸው ሆነዋል። ከላይ የተገለጸው ሁኔታ እንዳለ ሆኖ ሕግ ማስከበር ሁኔታ ጎን ለጎን የክልሉን ችግር በዘላቂነት ለመፍታት በኢትዮጵያና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሐሳቦችን የፌዴራል መንግሥት ሲያጠናቸው ቆይቷል። ይህ በእንዲህ እንዳለ የትግራይ ጊዜ አስተዳደር በተካታይ ያቀረበውን ጥያቄ መንግሥት ከተለያየ አቅጣጫ ተመልክቶታል። በአንድ በኩል አካባቢውን ከሚመራ አካል የቀረበ በመሆኑ፣ በሌላ በኩል ጥያቄው ከመቅረቡ በፊት በተለያየ ጊዜ ከክልሉ ተወላጆች፣ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ውይይት የተደረገበት መሆኑን ከግምት ውስጥ አስገብተናል። በስድስተኛው ሀገራዊ ምርጫ የኢትዮጵያ ሕዝብና ተፎካካሪ ፓርቲዎች ከመቼውም በላይ ለሀገራችን ሰላም የሰጡትን ልዩ ትኩረት ከግምት ውስጥ ገብቷል። ይህንንም ሰላም የኢትዮጵያ አንዱ አካል የሆነውን የትግራይ ሕዝብ ተቋዳሽ ሊሆን ይገባል ተብሎ ስለሚታመን፣ የትግራይም ሕዝብ ሰላምን ለውጥ ፈላጊ በመሆኑ በተለያዩ መንገዶች ሲገለጽ የቆየ መሆኑ ስለሚታወቅ፣ የሀገሪቱን ሉዓላዊነት ከውጭ ኃይሎች ከተሰነዘሩ ትንኮሳዎች ለመከላከልና ሁለተኛውን ዙር የህዳሴ ግድብ ለመሙላት ትኩረት መስጠት የወቅቱ አንገብጋቢ ጥያቄ በመሆኑ፣ የትግራይ ጊዜ አስተዳደር እንደገለጠው መላው ሕዝቡም እንደሚረዳው የተበተነው የህወሓት የጥፋት ኃይል በሚሽሎኮለኩባቸው አካባቢዎች ገበሬው ተረጋግቶ ወደ እርሻ ሥራ መግባት አልቻለም። ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል በመሆኑ የግብርና ሰብል ምርት በበቂ ሁኔታ አላገኘም። ከአንበጣ የተረፈውን መሰብሰብ እንዳይችል በመሰብሰቢያ ጊዜው በሕዝብ ስም የሚነግደው ህወሓት አካባቢውን የግጭት ቀጠና አደረገው። በዚህ ሁኔታ ይህን ክረምት ያለ እርሻ ሥራ የሚያሳልፍ ከሆነ ለገበሬው በእንቅርት ላይ ጆሮ ደግፍ ይሆንበታል። የህወሓት የጥፋት ኃይል በሚነዛው ሽብር የተነሳ ሕዝቡ የጦርነት ጋሻ ሆኖ እየተማገደ ይገኛል። ሲዋጋ ሚሊሻ፣ ሲጠቃ ሲቪል የሚሆን ኃይል እየተፈጠረ ነው። በዚህ የተነሳ ህወሓት በፈጠረው ቀውስ ቤታቸው የፈረሰባቸው፣ እርሻቸው የተስተጓጎለባቸው፣ አካባቢያቸውን ለቀው የተፈናቀሉ ሁሉ የተረጋጋ ኑሮ ለመኖር አልቻሉም። በአንድ በኩል እነዚህን ነገሮች ከግምት ውስጥ በማስገባት፣ በሌላ በኩል ደግሞ በረሃ ከተበተነው ኃይል ውስጥ ሁኔታዎች ቢመቻቹለት ወደ ሰላም ሊመጣ የሚችል ኃይል ይኖራል ተብሎ ስለታመነ የጊዜ አስተዳደሩን ጥያቄ መንግሥት በአዎንታዊነት ተቀብሎታል። ይህ እንደጠበቀ ሆኖ ዋነኞቹን የጥፋት መሪዎች ለሕግ የማቅረብ ሥራና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናል። በዚህ መሠረት ገበሬው ተረጋግቶ የእርሻ ሥራውን እንዲከውን፣ የእርዳታ ሥራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት ዕድል እንዲያገኙ ለማስቻል፣ ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሠረተ በተናጠል የተኩስ አቁም ከዛሬ ከሰኔ 21 2013 ጀምሮ መንግሥት አውጀዋል። ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት ከመንግሥት በሚሰጣቸው ዝርዝር አፈጻጸም መሠረት ይህን የተኩስ አቁም እንዲያከብሩና እንዲያስከብሩ ታዘዋል። ይህን መልካም ዕድል ለክፉ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግ የማስከበር ተግባር እንዳግባቡ የሚከናወን ይሆናል።